ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት ቻናላችንን እንዴት አድርገን 4000 ሰብስክራይብ አር ሶሪ 4000 ወቻውራና 1000 ሰብስክራይብ ባጭር ጊዜ ውስጥ እንዴት ማግኘት እንደምንችል አሳያችኋለሁ። ይሄም ከራሴ ተሞክሮና ከራሴ ካገኘሁት ልምድ የተነሳ ነው እንግዲህ ማለት ነው ለእናንተ የማሳያችሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ የቻናሉ ስም ባሳፕ ቲዩብ ነው። የኔ ስም ደግሞ ባስሊን ነው። በቻናሌ ላይ የተለያዩ የኦንላይን ስራዎችን ይሰራቻለሁ ማለት ነው። እነዛን ለማየት ከፈለጋችሁ ምክንያቱም የአኒሜሽን እንዲሁም ደግሞ የኦንላይን ስራዎች እንዲሁም ደግሞ ከዩቲዩብ ጋር የተያዙ ስላሉ ቅልቅል ስለሆነ ፕሌሊስት የሚለውን በመንካት ወይም ደግሞ ኤም ቪዲዮ ከመታዩት ስር ማለት ነው ቀስቷን በመንካት ማለትም ቀስቷን አንዴ ተነካላችሁ ማለት ነው ከዛዚህ ውስጥ ከተዘረዘረው ውስጥ ዩቲዩብ ቻናል ማሳደጊያ በመቀጠልም እይታ ሰዓትና ሰብስክራይብ እና አብዛባችሁ መንገዶች የሚላለሱን ከፍታችሁ እዩት። በጣም የአሸን ነው። ብዙ አይነት ዩቲዩብ ሰብስክራይብ እና ዋች ታይማችሁን ተታደጉባችሁ አይነት መንገዶች ሰርቻለሁ። እንዲሁም ደግሞ አኒሜሽን መስራት ለምፈልጉ ይሄው በቀላል 3D አኒሜሽን ፊልም ለመስራት የሚል ሰርቻለሁ። እሱን ገብታችሁ ማየት ትችላላችሁ ማለት ነው። እሺ ወደ ዛሬው ትምህርት ስንሄድ ምንድነው እንዴ ነው 1000 ሰብስክራይብ እና 4000 ሰዓቶችን ማግኘት የምችለው የሚለውን እንግዲህ ያለፈ ቪዲዮ ሰርቻለሁ። ጀስት ሪቫይዝ ለማድረግ ያክል ነው። ምንድነው ፕሌሊስት ማዘጋጀት ነው። አሁን ለምሳሌ ልክ እናንተን አሁን ልክ ስገባ እንደነገርኳችሁ ፕሌሊስት ማዘጋጀት አለባችሁ ማለት ነው። ልክ እንደዚህ ማለት ነው ፕሌሊስቶችን ታዘጋጃላችሁ። በዚህ ምክንያት ሰዓታችሁን ታያላችሁ ማለት ነው። ምክንያቱም አሪፍ አሪፍ የሆኑ ቪዲዮዎችን ከሰራችሁ በፕሌሊስት አረጉትና ቪዲዮ ዲስክሪፕሽናችሁ ሁሌ ስር እንዲቀመጥ ማድረግ ትችላላችሁ ማለት ነው። ቪዲዮ ዲስክሪፕሽናችሁ ስር ሁሌ እንዲቀመጥ ማድረግ ትችላላችሁ። እንዴት ነው ፕሌሊስት ማዘጋጀት የሚቻለው? ዲስክሪፕሽናችን ላይስ እንዴት ነው ማስቀመጥ የሚቻለው ካላችሁ እንግዲህ ብዙ የሰራሁት ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ዲስክሪፕሽን ላይ ለማስቀመጥ ከፈለጋችሁ ደግሞ ይሄው እዚህ ጋር በአጭር ሳምንት ውስጥ የዩቲዩብ እይታና ሰዓታችንን ለመሙላት የሚል አለ። በዩቲዩብ ታዋቂ የሆኑበት ሚስትሪ ፋይ ወጣ የሚል አንድ ቪዲዮ ሰርቼ ነበር ከዚህ በፊት ከአራት ወር በፊት ማለት ነው። እሱም ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። ፕሌሊስትን ማዘጋጀት እንዴት እንደምትችሉ ለእያንዳንዱ ቪዲዮአችሁ ርዕስ ሰርታችሁት ከዛ አሁን ለምሳሌ እኔ የአኒሜሽን ፊልም አሰራር ለሚለው ለብቻው ፕሌሊስት አዘጋጅቼለታለሁ። ስለ ዩቲዩብም ለብቻው ፕሌሊስት አዘጋጅቻለሁ። የኦንላይን ስራ መማር ለምፈልጉ የሚልም ደግሞ ለብቻ የፕሌሊስት አዘጋጅቻለሁ። እንዲሁም ደግሞ በራሴ ደግሞ የአኒሜሽን እንደ ሴት ኮምበሉት ወይም ደግሞ አጭር ቀልዶች ነገር ምናምን ይሰራውት አለ። ይሄንን ቪዲዮና እዚህ ጋር ነፃ ነኝ የሚል ቪዲዮ ሰርቼ ነበር። እሱንም በፕሌሊስት አድርጌ አዘጋጅቻለሁ። ሰዎች የተመቻቸውን ቪዲዮች ገብተው እንዲያዩ ማለት ነው። ከዛም በኋላ የእናንተም ሰዓታችሁም ያድጋል፣ ሞኔታይዝ ይሆንላችሁ፣ ብራችሁ እንደዛው አርን ትጨምራላችሁ ማለት ነው። ብራችሁ ይጨምራል። ሰብስክራይቦቻችሁም ደግሞ እንደዚያ ሰዎች ወደውት ከወደዱት ቪዲዮችሁን ሰብስክራይብ ያድርጋል ማለት ነው። አንደኛው ይሄ ነው ማለት ነው። ሁለተኛው ደግሞ ምንድነው ሰዎችን መጋበዝ፣ ሰዎችን ወደ ቻናላችሁ መጋበዝ። እንዴት ነው ሰዎችን ወደ ቻናላችን መጋበዝ የሚለው? አሁን ለምሳሌ ሰዎች አንድ ቪዲዮ ከእናንተ ላይ አዩ ማለት ነው። ለምሳሌ የሌላ ሰው ቪዲዮ አይተው ቀጣይ ሪኮመንድ ሆኖ የእናንተ ቪዲዮ መጣና ሰዎች የእናንተ ቪዲዮ አይተው ተመቻቸውና እስቲ ይሄ ልጅ ደግሞ ሌላ ምን ቪዲዮ ሰርቷል ብለው የእናንተን የቻናላችሁን ፎቶ ነክተው ልክ ወደ ቻናላችሁ ልክ እንዲህ ሲገቡ ማለት ነው ምን ላይ ይመጣሉ ማለት ነው? ሆም ላይ ይመጣሉ ማለት ነው። ልክ ሆም ፔጅ ላይ ሲገቡ ማለት ነው በራሱ እኔ የለቀኳቸው ቪዲዮዎች ማለት ነው በራሱ ያጫውተዋል ማለት ነው። እነሱ በራሳቸው ሳይፈቅዱት ራሱ የቻናሉ የራሴ ሴታፕ ስላደረኩት ይጋብዛቸዋል ማለት ነው። እሱን ደግሞ አብረን ምና ይሆናል። አንድ ጊዜ ኔትወርክ ትንሽ ስለያዘብኝ ነው። ያው እንግዲህ እንደምታዩት እዚህ ጋር ምን አምጥቶልኛል ማለት ነው። ልክ ሰዎች በቃ ፎቶቸው ሲነኩት ምን ላይ ነው የሚመጣው ማለት ነው። እዚህ ጋር ሆም ቪዲዮ ፕሌሊስት ከሚለው ዝርዝር ውስጥ ሆም ላይ ነው ብዙ ጊዜ በቃ የሚመጣው ማለት ነው። ልክ ወደ እናንተ ቻናል ሲገቡ ይሄ ነው የሚያመጣው። እነሱ ቪዲዮን ሳይመርጡት እራሱ ይሄ ቪዲዮ ማለት ነው እኔ መርጫለሁ ለአዲስ ወደ ቻናሌ ለሚመጡ ሰዎች ይሄ ቪዲዮ እንዲታይ አድርጌያለሁ ማለት ነው። ሶ ሰዎች ይህንን ቪዲዮ ያዩልኛል ማለት ነው። እንደገና ደግሞ ሰብስክራይብ ማድረጉ ራሱ ሰብስክራይብ ያደረጉ ሰዎች ራሱ ሰብስክራይብ ካደረጉ በኋላ ደግሞ ድጋሚ ወደ ቻናሌ ሲመጡ ደግሞ ሌላ ቪዲዮ ነው የሚጠብቃቸው። ይሄ ቪዲዮ ሳይሆን ሌላ ቪዲዮ ነው። አያችሁ፣ ሰዎችን በመጋበዝ ይሄ ግብዣ ነው። ለምሳሌ ሙዚቃ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላሉ። ሰዎች የሚስብ ነገር ፊት ለፊት ታደርጉላቸዋላችሁ። ከዛ ሰዎች ወደ ቻናላችሁ ሲገቡ ይህን ነገር ያዩትና ከዛም በኋላ እዛ ላይ ቪዲዮ ላይ ቆይታ ሲያደርጉ የእናንተ ዋች ታይማችሁ በዛው ያድግላቸዋል ማለት ነው። እንግዲህ ይሄኛው ስንተኛው ሆነ ማለት ነው? ሁለተኛ። እሺ ሶስተኛው ምንድነው? የራሳችንን ዌብሳይት መፍጠር። የራሳችንን ምን መፍጠር ማለት ነው? የራሳችንን ዌብሳይት መፍጠር። ዌብሳይት እንዴት ነው የሚፈጠረው? የተለያዩ ብሎገር ሊኖሩ ይችላሉ። ነገር ግን እኔ ያን ብሎገር ሳይሆን በጣም በቀላል ሁኔታ 10 ደቂቃም አይፈጅም ማለት ነው። በጣም አጭር የሆነች ዌብሳይትን በመፍጠር ከዛም በኋላ
እይታችሁን ቪወራችሁን በጣም ታገኛላችሁ በተለይ ከጉግል ሰዎች ጉግል ላይ ሰርች ሲያደርጉ በጉግል ራሱ የናንተ ቪዲዮ እንዲገኝ ለማድረግ ማለት ነው እሱን ደግሞ እንዴት ነው የሚደረገው ያላችሁት ይሄው እዚህ ጋር በሁለት ደቂቃ የራሳችንን ዌብሳይት በመክፈት ከ1000 በላይ ሰብስክራይብ እና ተመልካች ማግኘት ሞክሩት 100% ይሰራል ቪዲዮ ሰርቻለሁ አገብታችሁት እዩት ማለት ነው በጣም ይጠቅማችኋል በጉግል ሰዎች በጉግል ብቻ ሰርች ሲያደርጓችሁ ወደ እናንተ ዌብሳይት ይመጣሉ ልክ ዌብሳይታችሁ ላይ ገብቶ ሲያዩት ደግሞ ዌብሳይቱ ላይ የናንተ ቪዲዮ ይጫወታል ዌብሳይቱ ላይ የሚታየው ቪወር ደግሞ ዩቲዩብ ላይ ይመጣል ዌብሳይቱ ላይ የሚታየው ዌሽ ታይም ወደ ኢት ይላል ማለት ነው ወደ ዩቲዩብ ቀጥታ ሊንክ ነው ማለት ነው ይሄኛው ስንተኛው ነው ማለት ነው ሶስተኛው ማለት ነው አራተኛው ደግሞ ምንድነው ዩቲዩብን ከፌስቡክ ጋር ማገናኘት ይሄ ምን ማለት ነው አሁን ለምሳሌ እኔ እየተጠቀምኩበት ነው ዩቲዩብን ከፌስቡክ ጋር አገናኝቻለሁ ማለት ነው ሰዎች ፌስቡክ ላይ አሁን ለምሳሌ ፌስቡክ እና ዩቲዩብን ማነጻጸር ትችላላችሁ ሰዎች ሞር የሚጠቀሙት ከዩቲዩብ ላይ ሳይሆን Facebook ላይ ስለሆነ Facebook ላይ ሆኖ የናንተ ዩቲዩባችሁን እንዴት ማየት እንደሚቻል እንግዲህ ሰራሁት ቪዲዮ አለ አንዴ ወደ ላይ ዝቅ ብዬ ለማሳየት ያክል አይታለ ያና የፌስቡክ ጓደኞች ይሄኛው የፌስቡክ ጓደኞቻችሁ ነው ኦኬ በዚህኛው ላሳያችሁ የፌስቡክ ጓደኞቻችሁን እንዳለ ወደ Facebook page አለ አይደለ ላይክ page ማለት ነው ወደ page አሁን ለምሳሌ 5000 ፍሬንድ ቢኖራችሁ 5000 ተከታይ ታረጋጋችሁና ከዛም በኋላ 5000 ተከታዩን ደግሞ ወደ ምን ታረጋጋችኋላችሁ ማለት ነው ወደ ዩቲዩብ ታግ ትቀይሯችኋላችሁ ማለት ነው ለምሳሌ እዚህ ጋር ዩቲዩብ ቪዲዮ ፌስቡክ ላይ እንዲታይ በማድረግ 4000 ዎች ሀወር ባጭር ቀን ውስጥ መምላት አይታችሁ መጀመሪያ ምን ታረጋጋላችሁ ፌስቡክ ላይ ያሉትን ፍሬንዶች ወደ ፌስቡክ ፔጅ ተቀይሯችኋላችሁ ልክ ፌስቡክ ፔጅ ሆነላችሁ በኋላ ደግሞ ያንን ፔጅ ታመጡትና ደግሞ ከዩቲዩብ ጋር ታገናኙታላችሁ ማለት ነው ያ ምን ማለት ነው ዩቲዩብ ላይ የሚታየው ቪዲዮ ቀጥታ Facebook ላይ ይታየላችኋል ሰዎች YouTube ላይ ሳይገቡ Facebook ላይ ሆነው ኦንላይን ይታየላችኋል ዌሽ ታይሙም ይጨምራል ቪው ይጨምራል ሞኔታይዝ ሆነላችሁ ደግሞ እንደዛው ብራችሁን ምታገኙበት ነው እኔ እየተጠቀምኩበት ነው ተጠቀሙበት ሌላኛው ደግሞ ስድስተኛው ደግሞ ምንድነው ትራንስሌት ቪዲዮአችሁን ትራንስሌት ማድረግ እንዴት ነው ትራንስሌት ማድረግ የሚቻለው ካላችሁ ልክ የናንተ ቪዲዮ ለምሳሌ ያኛው አኒም ሰራው ለምሳሌ ያው አማርኛ በአማርኛ ቋንቋ ነው እንደገና ደግሞ አማርኛ ነው እናንተ ግን ያንን ምን ታረጋጉታላችሁ ወደ እንግሊዘኛ ወደ ቻይንኛ ወደ ህንደኛ ወደ ፈረንሳይኛ ጀርመን በቃ በተለያየ የዓለም ቋንቋ በ180 ሊሆን ይችላል በነዛ ቋንቋዎችን ምን ታረጋጋላችሁ ትራንስሌት ታረጋጋችኋላችሁ እናንተ አታቁትም ያንን ቋንቋ ቻይንኛ ላትችሉ ትችላላችሁ ነገር ግን ስለዛ የሚሰራ ቪዲዮ ሰርቻለሁ ማለት ነው እሱንም አንዴ ወደ ታች ዝቅ አድርጌ ለማሳየት ልሞክራለሁ የሰሩት ቪዲዮ አለ ስለሱ ማለት ነው ያው እንግዲህ ተመልካቾች እንደምታዩት ይሄው የሰራነውን የዩቲዩብ ቪዲዮ በተለያየ የዓለም ሀገራት ቋንቋ በመተርጎም ታዋቂ መሆን የሚል ቪዲዮ ሰርቻለሁ ማለት ነው እዚህ ጋር እንደምታዩት አንዴ ያው እዚህ ጋር ታዩታላችሁ ማለት ነው እዚህ ጋር የሰራሁት ቪዲዮ አለ እሱን ገብታችሁ ማየት ትችላላችሁ ማለት ነው በጣም አሪፍ ነው ቤስት ነው እኔ እየተጠቀምኩበት ነው ያው የምጠቀምበት ነገር ስለሆነ ነው ማሳያችሁ ማለት ነው ቻናላችሁን እንደዚህ ቋንቋ በመተርጎም የዩቲዩባችሁን ከዛ ህንዶችም ያያቸዋል ጀስት እናንተ ቋንቋችሁን ባያውቁ እንኳን ቴክስት የሚደረገው ነገር ካፋችሁ የሚወጣው ቴክስት እነሱ በማወቅ ቶሎ ይረዷቸዋል ሰብስክራይባችሁም ይታይላቸዋል ማለት ነው ማነው ሰብስክራይባችሁም ያርጋል ቪወራችሁም ያርግላቸዋል ዌሽ ታይማችሁም እንደዚህ ይጨምራል ማለት ነው በጣም አሪፍ ነው ሌላው እንደ ሰባተኛ ደግሞ እኔ ከራሴ የምጨምርላችሁ ከራሴ ያገኘሁት ነው ማለት ነው ለምሳሌ አኒሜሽን ይሰራውታለ ይሄው ነፃነኝ አዲስ ፊልም የሚላለ እዚህ ጋር ከሰሯቸው ቪዲዮዎች ሞር ቪወር ያለው ይሄኛው ነው ምክንያቱም እናንተ ቻናላችሁ ላይ ምን ማረክ ትችላላችሁ ማለት ነው አኒሜሽን ፊልም ሰርታችሁ ራሱ ቪወር ማምጣት ትችላላችሁ ሰዎች የአኒሜሽን ፊልሞችን በጣም ይወዳሉ ለምሳሌ ቀልዶችን ቀልድ የሆኑ አንዲ በአኒሜሽን ቀልድ የራሳችሁ ቀልዶች ወይም ደግሞ ከሰው እየሰማችሁት ሊሆን ይችላል የነዛ ወይ ደግሞ አውዲዮዎችን ከዛ የሰማችሁትን አውዲዮ አምጣታችሁ የአኒሜሽን አፉን እንቅስቃሴ ላይ ታረጉና ከዛም በኋላ በዛ ቀልዶችን በመስራት ድራማዎችን ወይ ፊልምም ሊሆን ይችላል ተከታታይ ሲትኮም ድራማዎችን በአኒሜሽን በመስራት በጣም ቁጥር ያለው ቪወር ማምጣት ይችላልላችሁ በሰብስክራይብ እኔ እንግዲህ በአንዷ ቪዲዮ ከ200 በላይ ሆኗል እስካሁን እስካዩ ድረስ ሰብስክራይብ ያገኘሁት ማለት ነው በአንድ ቪዲዮ ማለት ነው እንግዲህ በጣም ሰብስክራይብ ማግኘት የምትችሉበት መንገድ ነው ሁላችሁ ተጠቀሙበት ፕሊስ የዛሬው ትምህርት ይሄንን ይመስላል ማለት ነው አፕ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ እንግዲህ አሁን ያሳየዋችሁን እነዚህ ያንዳንዱ ቪዲዮዎች ማለት ነው ትራንስሊት ለማቋንቋ ለመቀየር እንዲሁም ደግሞ ፕሌሊስት ለማዘጋጀት ዌብሳይት ለመፍጠር እንዲሁም ደግሞ ዩቲዩብን ከፌስቡክ ጋር ለማገናኘት ብዬ ያሳየዋችሁ እንዳለ ዲስክሪፕሽን ላይ ይሄን ቪዲዮ ከመታዩት ስር ማለት ነው ማለትም ይሄን ቪዲዮ ከመታዩት ስር ማለት ቀስቷን በመንካት ወይም ደግሞ
show more million tena kutena video ser martina, a zigas kametalachual ziakababi, only takas kulachum videos and the band order argas kametalachual, yuacho tatakaubacho, do to subscribe na, yitatakinalachum, and itatakankubatno, ayo monetize. Lemon Maragala batch of video chimbi sarchina bare yarasi channel and monetizuna. Arasi had a rakutan, karasi mukrono manas no, zari yasayotu. Please code the ratchets like Maragatuna, so additional to them subscribe Marek. Your subscribe argu, Kagunia Lachon, Midon Americans. Kaza all Maragatuna after Sumasu, Bandicana, where who let Kandi Unatuch, video seramele canate gatorsal. Hasa was the Tachun, comment less country once no. Like na comment to Betelay, and in a Bertatayan, and Sarah Lachum Spalux Nagar Kale, and Yemichel Ryan of Nagar Kohona. Video searching Macarbulachun on Masno. Bagate video Bellilaris, Kamnekane Salam, Hulu Tamino Lachu. Ciao.